አንድ ክርስቲያን የመንፈስ ቅዱስ ማደሪያስ ከሆነ ድረስ ቤተክርስቲያን ተብሎ ይጠራል። ሁለተኛው ደግሞ የመላእክት ስብስብ በአጸደ ስጋና በአጸደ ነፍስ ያሉ የቅዱስ የኛና የክርስቲያኖችና የቅዱሳን ሰዎች ስብስብ ቤተክርስቲያን ተብሎ ይጠራል። ሶስተኛውና የዛሬው ርዕስ መነጋገራችን የሆነው አጸደ ቤተክርስቲያን ነው። እንግዲህ ቤተክርስቲያን ማለት ከዚህ ላይ እንደምታዩት የክርስቲያን ቤት፣ የክርስቲያን መሰብሰቢያ፣ የክርስቲያን መገናኛ፣ የጸሎት ቤት ማለት ነው። ቤተክርስቲያን ሲልም የክርስቲያን ወገን የሆነ ሁሉ የሚጠራበት ስም ነው። ለምሳሌ አክል ቤተ ያዕቆብ፣ ቤተ አሮን፣ ቤተ እስራኤል የምንለው በትርጓሜ ይዘቱ ያዕቆብ ወገን፣ የአሮን ወገን፣ የእስራኤል ወገን እንደማለት ነው። እንግዲህ ቤተክርስቲያን ሶስት የውስጥ ክፍሎች አሏት። እነዚህም ጎልተው የሚታዩት በክብ ቤተክርስቲያን ነው። እነዚህም የቤተክርስቲያን ውስጥ ክፍሎች ሶስት ናቸው። ስማቸውም ቅኔ ማህሌት፣ ቅድስትና መቅደስ በመባል ይጠራሉ። በዚህ ላይ የሰራንላችሁ ሞዴል ስላለ በዛ አሳያችኋለሁ። እንግዲህ የመጀመሪያው ከዚህ ላይ እንደምትመለከቱት ዳርኛው ክፍል ቅኔ ማህሌት ይባላል። ቅኔ ማህሌት የምንለው ሊቃውንትና ሊቃውንተ ቤተክርስቲያንና ካህናት ስብሐተ እግዚአብሔር የሚያደርሱበት ክፍል ነው። እንዲሁም ንዑሰ ክርስቲያን የሚባሉት ጻኡ ንዑሰ ክርስቲያን ብሎ ዲያቆኑ እስከሚያውጅበት ክፍል ጊዜ ድረስ የሚቆዩበት ነው። እንግዲህ ንዑሰ ክርስቲያን የሚባሉት ከትርጓሜ ይዘቱ ስንነሳ የክርስቲያን ተናናሾች ማለት ነው። ይህም ማለት የክርስትናን ትምህርት እየተማሩ ያሉ ነገር ግን ያልተጠመቁ ናቸው። ጻኡ ንዑሰ ክርስቲያን የምንለው ደግሞ የክርስቲያን ተናናሾች ውጡ ማለት ነው። ሁለተኛው ደግሞ ቅድስት ነው። ቅድስት የምንለው ከዚህ ላይ እንደምትመለከቱት ከቅኔ ማህሌት ቀጥሎ ያለው ክፍል ነው። እንግዲህ ቅድስት የምንለው ትርጉሙ የተለየ፣ የተመረጠ፣ የተባረከ ማለት ነው። ይህም ካህናት የሚያቆርቡበት ክፍል ነው። የሚቆርቡ ምዕመናንም የሚያስቀድሱበት እንዲሁም የሚቆርቡበት ክፍል ነው። ሌላ የምናየው መቅደስ ነው። እንግዲህ መቅደስ ከቅድስት ቀጥሎ የሚታዩት ትንሽ ክፍል ነው። ይህም በብዙ ጊዜ መቅደስ የምንለው በብዙ ጊዜ ቅድስተ ቅዱሳን የሚል ስያሜ የነበረው። በዚህም ክፍል የቃል ኪዳኑ ታቦትና ሌሎች ንዋየ ቅድሳት ይቀመጡበታል። በዚህም ክፍል ስልጣነ ክህነት ካላቸው በቀር ሌላ ሰው ማንም መግባት አይችልም። ሌላ የምናየው የቤተ ክርስቲያን አሰራር ነው። እንግዲህ በአዲስ ኪዳን የመጀመሪያቱ ቤተ ክርስቲያን የተሰራችው እመቤታችን ቅድስት ድንግል ማርያም ካደረገች ከሶስተኛ ዓመት ወይም በ52 ዓመተ ምህረት ነው። ይችም ቤተ ክርስቲያን የተሰራበት ቦታ ፊልጵስዩስ በመባል ይጠራል። የሰሩትም ሐዋርያት ሶስት ድንጋዮችን በማምጣት በእግዚአብሔር ረዳትነት ፍጽምት ቤተ ክርስቲያን ሰርተዋል። ነገር ግን ይህ ቤተ ክርስቲያን ከመሰራቱ በፊት ሐዋርያት የማርቆስ እናት የማርያምን ቤት እንደ ቤተ ክርስቲያን እየቆጠሩ ስርዓት አምልኮ ይፈጽሙ ነበር። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት መሰረት ሶስት አይነት የቤተ ክርስቲያን አሰራር አለ። የመጀመሪያው ክብ ወይም ቤተ ንጉስ ነው። ሁለተኛው ደግሞ ሰቀልማ ወይም ሞላላ ቅርጽ ነው። ሶስተኛው ዋሻ ነው። በመጀመሪያ የምናየው ክብ ወይም ቤተ ንጉስ ነው። የተለመደና በአብዛኛው የሀገሪቱ ክፍል የሚገኝ ዙሪያው ክብ ሆኖ ውስጡ በሶስት የተከፈለ ነው። ክብ ወይም ቤተ ንጉስ የምንለው ደግሞ ሶስት በሮች አሉት። የምስራቁ ካህናት ይገቡበት፣ የሰሜኑ ደግሞ ወንዶች ይገቡበታል፣ የደቡቡ ደግሞ ሴቶች ይገቡበታል። ክብ ወይም ቤተ ንጉስ የምንለው አንድ ጉልላት አለው። ከጉልላቱ እዚህ ላይ እንደምትመለከቱት ክብ ወይም ቤተ ንጉስ አንድ ጉልላት አለው። ከጉልላቱ በላይ አርማችን የሆነ መስቀል ይታይበታል። ቅድም እንደነገርኳቸውም የመጀመሪያው በፊልጵስዩስ የተሰራችው ቤተ ክርስቲያን ክብ ቅርጽ ነበራት። ሙሉ ክብነቷም የፍጹምነት ምልክት ነው። አብዛኛው በቤተ ክርስቲያን ስርዓት አብዛኛው የቤተ ክርስቲያን ስሪት ክብ ቢሆን ይመረጣል። ምክንያቱም
ከርከብ የፍጹምነት ምልክት ስለሆነ ነው። ሁለተኛ የምናየው ሸቀልማ ወይ ሞላላ ቅርጽ ነው። እንግዲህ ሸቀልማ ወይ ሞላላ ቅርጽ የምንለው በብሉይ ኪዳን ጊዜ ምኩራብ የሚል ስያሜ ነበረው። አራት ማዕዘን ቅርጽ ያለው ሞላላ ይሆንና ከፍ ብሎ የሚታነጽ ነው። ሀሳቡ የተወሰደውም ከጠይቡ ሰለሞን ካሰራው ቤተ መቅደስ ነው። እንግዲህ ጠይቡ ሰለሞን የቅዱስ ዳዊት ልጅ ነው። ጠይቡ ሰለሞንም ኢየሱስ ክርስቶስ ከመወለዱ ከአንድ ሺህ ዓመት በፊት የነበረ ጥበበኛ ንጉስ ነው። እሱም ቤተ መቅደስን አሳንጿል። ነገር ግን ይህ ቤተ መቅደስ በተለያዩ ጊዜያትና በተለያዩ ምክንያቶች ሲፈርስ ነበር። በመጨረሻም በሰባ ዓመተ ምህረት ጥጦስ በተባለ ንጉስ ቤተ መቅደስ ወይም ቤተ ክርስቲያን ሊቃጠል ችሏል። የጠይቡ ሰለሞንም ቤተ ክርስቲያን ምሳሌ በማድረግ እናታችን ቅድስት እሌኒ የጠይቡ ሰለሞንም ቤተ ክርስቲያን ሊመስል አሰርታለች። ሶስተኛ የሚለው ዋሻ ቅርጽ ነው። እንግዲህ ዋሻ ቅርጽ በሰማዕታት ዘመን ጊዜ ክርስቲያኖች ከአረማውያን ነገስታት ሸሽተው በዋሻ ሲሸሸጉ የጀመሩት የቤተ መቅደስ አይነት ነው። በሩ አንድ ነው። በውስጥ ያሉ ክፍሎች አብዛኛውን ጊዜ በመጋረጃ ይከፈላሉ። ለእናንተ ትረዱናላችሁ ብለን ይሰራላችሁ። ይሄ ነው። ይሄ የዋሻ ቅርጽ ምሳሌ ነው። ይህም የላሊበላ ውቅር አብያተ ክርስቲያናት ክፍል አንዱ የሆነ ቤተ ጊዮርጊስን ሰርተንላችኋል። እዚህ ላይ እንደምታዩት የዋሻ ቅርጽ ጉልላት የለውም። የሚታነጸውም ተራራ በመፈልፈል በዋሻ ውስጥ ወይም ከዋሻ ተነጥሎ ለብቻ የቆመ ድንጋይን ወይም አለትን በመፈልፈል ሊሰራ ይችላል። ምሳሌውም የላሊበላ ውቅር አብያተ ክርስቲያናት ሌላ እዚህ ላይ እንደምትመለከቱትም የአቡነ ሙሴ ቤተክርስቲያን እንዲሁም የትንሳኤ ከዚህ ከአዳራሻችን ፊት ለፊት ያለው የሰማዕቱ የቅዱስ ጊዮርጊስ ቤተክርስቲያን ሊጠቀስ ይችላል። ሌላ የምናየው የቤተክርስቲያን ስሪትና አስተዳደር ነው። ለመንፈሳዊ ተጋድሎና ማህበራዊ ልማት የሚተከሉ ቅዱሳን መካናት በሶስት ስሪቶች ይመደባሉ። የመጀመሪያው ደብር ነው። ሁለተኛው ገዳም ነው። ሶስተኛው ደግሞ ገዳም ነው። በመጀመሪያ የምናየው ደብር ወይም የደብር አብያተ ክርስቲያናት ነው። ደብር ቀጥተኛ ትርጉሙ ተራራ ማለት ሲሆን ይህም ደብረ ሲና ደብረ ታቦር ሲል የሲና ተራራ የታቦር ተራራ እንደማለት ነው። የደብር አስተዳዳሪ አለቃ እንደ አስፈላጊነቱ ደግሞ ንቡረ ሊቀ ስልጣናት፣ መልአከ ፀሐይ፣ መልካገነት ወዘተ በሚመሳሰሉ ማዕረጎች ሊጠራ ይችላል። አንዳንድ አድባራት በየዓመቱ የሚከናወኑ የንግስ በዓላትን በማስተናገድ ይታወቃሉ። ለምሳሌ ያክል የአክሱም ጽዮን ማርያም፣ የግሻ ማርያም እና የቁልቢ ገብርኤል ይጠቀሳሉ። አምላካችን ኢየሱስ ክርስቶስ በተራሮች፣ በኮረብቶች፣ በመርከቦች ላይ እየተዘዋወረ ማስተማሩ ምሳሌ በማድረግ በገጠር በደብር ወይም በተራራ አካባቢዎች ቤተክርስቲያን ይሰራሉ። እነዚህ የሚተዳደሩት በአጥቢው ጠቅላላ መንፈስ የሰበካ ጉባኤ ይመራል። እንግዲህ ከ1966 ዓ.ም በፊት ከነገስታቱ በሚሰጠው ርስትና ጉልት ነበር የሚተዳደረው። ነገር ግን ከ1966 በኋላ የነገስታትና የመሳፍንት ዘመን በኢትዮጵያ ስላለቀ በርስትና ጉልት የተዳደሩ ነበር። ሁለተኛ የምናየው ገዳም ወይም የገዳም አብያተ ክርስቲያናት ነው። ገዳም ማለት ምድረ በዳ፣ ጫካ፣ በረሃ እንደማለት ነው። አምላካችን ኢየሱስ ክርስቶስ ራሱ አርያ ሆኖ በገዳመ ቆሮንቶስ 40 ቀንና 40 ሌሊት ጾሟል። እኛም እሱን አርያ በማድረግ በተለያዩ ገዳማት እንጾማለን፣ እንጸልያለን። እንግዲህ የሴትና የወንድ ገዳም ተለይቶ የተወሰነ ሲሆን አስተዳዳሪዎቹም የወንዱ አበምኔት፣ የሴቶች ደግሞ መምኔት ይባላሉ። እንግዲህ አበምኔት ማለት የገዳሙ አባት ማለት ሲሆን መምኔት ደግሞ የገዳሙ እናት ተብሎ ይጠራል። በኢትዮጵያ የመጀመሪያው ገዳም የተቆረቆረው በአምስተኛው መቶ ክፍለ ዘመን ከሶሪያ በመጡት በአቡነ አረጋዊ ወይም በአባ ዘሚካኤል ሲሆን የገዳሙን በትግራይ የሚገኘው የገዳሙን ስም ደብረ ዳሞ በመባል ይጠራል። እንግዲህ ገዳም ሁለት አይነት ስሪቶች አሉት። የመጀመሪያው የንፍሮ ወይም የዳቤ ገዳም ሲሆን ሁለተኛው ደግሞ የህግ ገዳም ነው። የንፍሮ ወይም የዳቤ ገዳም የምንለው በዚህ ቦታ መነኮሳት ብቻ ነው የሚኖሩበት። እኒህ መነኮሳትም በገዳም ስርዓት ነው የሚመሩት። ሁለተኛው የህግ ገዳም ግን የሚኖሩት መነኮሳት ብቻ ሳይሆን ምዕመናንም አብረው ይኖራሉ። ስያሜውም በቤተ መንግስት እና በቤተ ክህነት የሚሰጥ ነው። ነገር ግን በህግ ገዳም እንደ ንፍሮ ወይም የዳቤ ገዳም በገዳም ስርዓት አይመሩ። ሶስተኛ የምናየው ገጠር ነው። ገጠር ጌታችንና መድኃኒታችን ኢየሱስ ክርስቶስ በኢየሩሳሌም ገጠራማ መንደሮች የተዘዋወረ ማስተማሩ ምክንያት በማድረግ በገጠር አካባቢዎች ቤተክርስቲያን ይሰራሉ። የገጠር ቤተክርስቲያን አስተዳዳሪ መርጌታ ጎበዝ አለቃ የሚሉ በማረጎች ይሰጡታል። ከአካባቢው ገበሬዎች በሚሰጥ የእርሻ መሬት ወይም ሪም ይተዳደራሉ። ሪም የምንለው ከእህል አይነቶች አንዱ ነው። እንግዲህ የገጠር አብያተ ክርስቲያናት አብዛኛውን ጊዜ አገልግሎት የሚሰጡት ቅዳሜና እሁድ ነው። እንዲሁም ታላላቅ በዓላት በሚኖሩበት ጊዜ አገልግሎት ይሰጣሉ። ነገር ግን ከዛ ውጭ የገጠር አብያተ ክርስቲያናት አገልግሎት አይሰጡም ማለት ዝግ ነው የሚሆኑት። ይህ የምንለው በቤተክርስቲያን ዙሪያ የሚሰሩና አገልግሎት የሚሰጡ ቤቶች ነው።
የመጀመሪያው ቤተልሔም ነው። ቤተልሔም ከዚህ ላይ እንደምታዩት የከስመ ትርጓሜው ስንነሳ የእንጀራ ቤት ማለት ነው። በዚህም ክፍል ዲያቆናቱ ለመስዋዕት የሚሆነውን ህብስትናዊን ያዘጋጁበታል። ሁለተኛው ግብር ቤት ነው። ግብር ቤት ደግሞ ይሄ ነው። ለመስዋዕት የሚቀርበው መገበሪያ የሚሰየምበት ወይም የሚደቀበት ክፍል ነው። ሶስተኛው ዕቃ ቤት ነው። ዕቃ ቤት የምንለው ደግሞ ከዚህ ላይ እንደምትመለከቱት ነው። እንግዲህ ዕቃ ቤት የምንለው የቤተክርስቲያን መገልገያ የሆኑ ንዋያተ ቅድሳት የሚቀመጡበት ነው። አራተኛው ክርስትና ቤት ነው። እንግዲህ ክርስትና ቤት በሌላ ስሙ ቤተ ጥምቀት ይባላል። ከዚህ ላይ እንደምትመለከቱት ነው። እንግዲህ ክርስትና ቤት ስርዓተ ጥምቀት የሚፈጸምበት የማጥመቂያ ክፍል ነው። አምስተኛው ቤተ መርፋቅ ነው። ቤተ መርፋቅ ደግሞ ይሄ ነው። በዚህ ክፍል እንግዲህ ዲያቆናቱና ካህናቱ ከቅዳሴ በኋላ እህል ውሃ የሚቀምሱበት ክፍል ነው። ስድስተኛው ሰንበቴ ቤት ነው። ሰንበቴ ቤት የምንለው ደግሞ ይሄ ነው። እንግዲህ በሰንበቴ ቤት ምዕመናኑ ተሰብስበው የሰንበትን ጽዋ እየጠጡ ከካህናት የሚሰጠውን ትምህርት የሚከታተሉበት የሚጠያየቁበት ቤት ነው። እንግዲህ በሰንበቴ ቤት የሚከናወነው ስርዓት ትውፊት ነው። ይህም ትውፊት የመጣው ከአባቶቻችን ከሐዋርያት ነው። እንግዲህ ሐዋርያት በአንድ ላይ በመሰብሰብ ይመገቡ ነበር። እነሱንም አርአያ በማድረግ እኛ በሰንበቴ ቤት ተሰብስበን እንመገባለን፣ እንጠያየቃለን፣ እንማማራለን ማለት ነው። ከዚህ በተጨማሪ እንደ ምዕመኑ አቅም ሊደረጉ የሚገባቸው ቤቶች አሉ። የመጀመሪያው የሰበካ ጉባኤ ጽሕፈት ቤት ነው። ሁለተኛው የሰንበት ትምህርት ቤት ክፍሎች ነው። ሶስተኛው የስብከተ ወንጌል አዳራሽ ነው። አራተኛው የእንግዶችና የካህናት ማረፊያ ቤቶች ነው። አምስተኛው መንፈሳዊ ትምህርት ቤትና የተግባረ ዕድ መማሪያ ክፍሎች ነው። ስድስተኛው ቤተ መጻሕፍት ነው። ሰባተኛው የንዋየ ቅድሳትና ጧፍ ዕጣን መሸጫ ክፍሎች ወዘተ ናቸው። እንግዲህ ስለ ቤተ ክርስቲያን ስሪትና አስተዳደር ከብዙ በጥቂቱ አስተምራችኋል ብለን ተስፋ እናደርጋለን። ወስብሐት ለእግዚአብሔር።